قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم إن شاء الله تعالى الله سبحانه وتعالى فكرت هنا الغلو في حقه صلى الله عليه وسلم بنبي لي دنبر مالا في ميلون رس بتوسنا ملكو يداست سنة لنو ያው የደረስነው ራስ ላይ ደርሰናል ማለት ነው ወይ የደረስነው ቦታ ላይ ደርሰናል ምን የሚለው ላይ ነው አቁም وقدناها صلى الله عليه وسلم عن اطرائه والاطراء هو الزياده في المدح حتى يفضي ذلك الى الشرك به ووصفه باوصاف الربوبيه وقد نهى صلى الله عليه وسلم يا الله ملك تنيا من بلوال كالكلوال إلى أن إطرائه الساتشون اشكب كمالت بمعنى بساتشو قد داي دمبر كمالت يا الله ملك تنيا كالكلوال إلى والإطراء إطراء مالت هو الزيادة في المدحين ساتشون بما موقسنا بما ودس لي مجأمر مالتنو حتى يفضي ذلك الى الشرك به حتى يفضي اسكادر تدرس ذلك ايه تكبار الى الشرك به بساچو بالله ملكتني علي ما شاركني ودمي لو نجر ما دارس حتى يفضي اسكادر تدرس ذلك ايه بنبيو لي غلو ويم دنبر مالف الى الشرك به بساچو ما غارت በሚለው ላይ እስኪያደርስ ድረስ መድህ ማድረጉን ከልክሏል በአውሳፍ ሩቡቢያ በጌትነት ምን ወስፍ ማለት كما حصل ይህ ነገር እንደተገኘው كما حصل እንደተገኘው እንደተከሰተው في كثيرين بابዛኞቹ من المضاحه مدائه في كثير من المدائه النبوية نبياوي هنا ما ودسم بتكايد باتشو كستوش مالتنا مدائح النبوية مالت نبيون بما موقف سرعات لي مالتنا سواتش انقري بقسم عاتشو بمنزوم عاتشو بتلاية بروغرام عاتشو لي ነብዩን ያሞግሳሉ አይደል ነብዩን በማሞገስ ስራት ወይም ሁኔታውስ ድንበር ያለፉበት ክስተት ነበር አለቲነ ወማሃ بعد الغارين ከፊል ድንበር አላፊዎች በገጠሙት ግጠም كصاحب البرده يبردوا بالبيت እንዳለው ይመስል كصاحب البرده የቡርዳው ባለቤት እንዳለው ይመስል ወገይሪሂ ሌሎቹ ሚማ ጀረሁም ይህ ደሞ መቅጠማቸው ነብዩን በማወደስ ስራት ላይ ድንበር ማለፋቸው ሚማ ጀረሁም الى الشرك الاكبر ወለ الشرك الاكبر ደረጃ እስኪያደርሳቸው ድረስ كقول صاحب البرده የቡርዳው ባለቤት ያለውን ይመስል የቡርዳው ባለቤት የተባለው ማን ነው እዚህ? ቡሰይሪ ግጥ ነው። ቡሰይሪ በቡርዳው እንዳለው ቡርዳ ሚል እንግዲህ ነብዩን የሚያወድስበት ግጥም ነበረው ማለት ነው። ምን ብሏል?
يا أكرم الخلق ما لمن أعوذ به سواك عند هلول الحادث العمني فإن من جودك الدنيا وضرتها ومن علومك علم اللوح والقلم بمالت قدمت يا أكرم الخلق أنت تكبرك فطوري ما لي لن اللي من أعوذ به سواك كانت وجه متقابت اللي عند حلول الحارث أو كستة وجه بني ليس سفر بي العنمي كل ما اتقال أيهون كستة بكاء بني ليس سفر بي أو كانت وجه متقابت اللي مال فإن من جودك الدنيا ودرتها فإن النوك من جودك كانتكو لكسنانو لكسنا ملك جسم ألتم كانت ملك جسنو الدنيا دنيا يتغنينشو فإن النو من جودك كانتكو ملك جسنو يالجو ما الدنيا دنيا من وجودك من وجودك كالم بسو مفسر الله فإن من وجودك النو بانت مجنيتنو الدنيا دنيا እርሶ በመገኘቶት ነው ይሄው ዱንያ አፏ ብለን ምን ኖረው ነው እንግዲህ فإن من جودك كان دمو كانت ملكت ነው ዱንያ እንዲምትሆነው ፈቃቅታ ምትኖረው ودرتها درا ማለት አስሉ ምንድነው ግት ማለት ነው ግት ታውቃላችሁ ግት ማለት ላም ወተት አጥራቅማ ስትይዝ ነው ወተቷ ላም ወተቷን ስትይዝ ግት ይባላል ይውጥር ያለው ማለት ነው ከመታለባው ዋናው ትርጓሜ እሱ ነው ወደረቷ ሲል ደግሞ በቃ ሀብቶቿ ማለት ነው አይደል ሀብቶቿ ማለት ነው እንጂ ጾታ አይደለም እዚህ ጋር ወሚን ዑሉሚከ ደሞ እኮ ካንተ ወቀት ነው የተገኘው እንደው ሁሉም ነገር የሚሆነ ወሚን ዑሉሚከ ካንተ ወቀት ነው ምን علم اللوح يلوح المحفوظ اوقات قلتنو يلوح المحفوظ كتم كانت اوقاتنو بابا لو جبتها يلوح المحفوظ مكو يتكتب ويزا اوقاتو كانت اوقات تكونو كانت تكونو هكا والقلم يمن يقلم يقلم مالك من مالك اياندندو نغير يصافو مانو الله سبحانه وتعالى انا عارف اللي عندي قلم فطرنا من قالوا اكتب عارف صاف يستنوا اسكا من درس ميونون كيوم القيامه درس ميونون صاف بلوت على عارف اللي يا ولا انجري كانته نو كانت يتدبق يتششج يلم كانته وقت يتكين ايهنن غتم يسمع عند تعلق شيخ من قال فما ابقيت لله لا الله من اسكره لتاي لوح المحفوظ لي يالو كله وقت ايه ولا كانت كهونه يالو النجر ولا ما نم ياكونه الرسول صلى الله عليه وسلم لا الله خاص يونه وقت ميبالو نجر منتنو انغري لوح المحفوظ لي كلهم نجر يتصافبت ما انا لك النبي يتستر نجر منن يلا معناته بزي ابابال جن النبي ولو اعلم الغيبه لاستكثرت من الخير بالوان والنبي صلى الله عليه وسلم يا الله ملكتنا صلى الله عليه وسلم لما اكمل الله له لساتشو يملالاتشو غزينا لما اكمل الله له لساتشو الله يملالاتشو غزينا مقام العبوديه يمن يعبوديه مقام مقام مال مالن ቦታ ዑቡድያ ማለት የባርነትን ማለት የማርነትን ቦታ ነብዩ ያላህ እንድናቸው ባሪያ አረልኝ የባርነትን ማለት ነው ቦታ የሞላላቸው ግዜና ሳረ ይክራህ አይም ደሃ ነብዩ አለይሂ ሰላቱ ሰላም መንጎስን መወደስን ይጠሉ ነበር ሲያነተ ለመቃም ዑቡድያ ለመተደብ ሲሉ ያንን የባርነት ቦታቸው ለመተደብ ሲባል
ከፍ ሲያደርጓቸው ወዱም የኔ መቃም የትኛው ነው? ኡቡድያ ነው ይሉ ነበር። ግልጽ ነው። ወሂማየተ ለልዓቂዳ ምን ለመጠበቅ ሲሉ አቂዳን ለመጠበቅ ሲሉ ነብዩ መወደስን ሞገስን ምን ይሉ ነበር? ይጠሉ ነበር። ወአርሸደ ልኡማ ኡማቸውንም የአላህ መልእክተኛ አመላክቷል። ኢላ ተርኪ ዛሊከ ይህንን ወደ መተው ኑስሐን ለሃ ኡመቱን ከመምከር አንጻር ኑስሐን ለሃ ማለት ለኡመቱ መካሪ ከመሆን አንጻር ወሒማየተን ጠባቂ ከመሆን አንጻር ሊመቃሚ ተውሒድ የተውሒድን ምን ቦታ ከመጠበቅ አንጻር አን የድኹለሁ እንዳይገባ ብለው ማ ዩፍሲዱሁ እሱን የሚያበላሸው ምንን የሚያበላሸው ተውሒድን አቂዳን አው ዩድዒፉሁ ወይም ምን የሚለው የሚያደክመው አው ዩድዒፉሁ ሚነ ሽርኪ ምንን የሚያደክመው የሚያደክመው ሲባል ምንን የሚገለው ማለት ነው ሚነ ሽርኪ ሽርክ ወወሳኢሊሂ ወደ ሽርክ ደግሞ አዳራሽ የሆኑ ተግባራቶች ወሚን ዛሊከ ከዚህ ውስጥ እንግዲህ ነህይሂ ነቢዩ መከልከላቸውን አይተናል። ሊሃኡላ ለነዚህ ሊሃኡላ አይቁሉ ለሁ አው ለሱ ማለታቸውን ከልክለዋል። ያአላህ መልክ ወሚን ዛሊከ ነህይሂ ለሃኡላ ለነርዚ ሰዎች ማለታቸው አይቁሉ ለሁ ለሱ ማለታቸውን ነቢዩ ከልክለዋል። አንተ ሰይዱና ማለታቸውን ከልክለዋል። አንተ ሰይዱና አትበሉኝ ነው። ወሰይዱ ሰይድ ማለት ማእኹዙ ሚነ ሱዑድ ሱዑዱድ ከሱዑዱድ ከሚባለው የመጣ ነው። ማእኹዙ ሚነ ሱዑዱድ ምን ማለት ነው? ሱዑዱድ ሰይድስ ምን ማለት ነው? የበላይ አረ ሱዑዱድ ማለት በቃ መሪ ማለት ነው። ግልጽ ነው። የበላይ የሆንክ ማለት ነው። ሁለንተና እንደ ማለት ነው። እና ማእኹዙ ሚነ ሱዑዱድ قال ابن العفير ابن العفير ብሎ ይላል في النهاية نهاية በሚባለው ኪታባቸው ወሰይድ ሰይድ የሚለው ቃል ይጥለቁ على الرب ይጥለቁ ይሰጣል على الرب لما ጌታ ለሚለውም ይሰጣል والمالك نغوس ለሆነውም ይሰጣል والشريف لاقلالم والفاضل فاضل ለሆነ والكريم شر ለሆነ والحليم حليم ለማለ ቻይ አረለ ومتحمل اذى قومه የህዝቦቹን አዛ ደግሞ የሚሸከም የህዝቦቹን ምን አዛ የሚሸከም ومتحمل اذى قومه የህዝቦቹን አዛ የሚሸከም ግልጽ ነው። والزوج ለባልም ይተጣ ለባልም ሰይድ ይባላል። والرئيس ያገር መሪ والمقدم ነማ والمقدم ነገሮችን ወደፊት የሚያደርግ ማለት ነው። አንተ المقدم እንላለን። አንተ المقدم المقدم مقدم የሆነ ማለት ነው። مقدم አንተ المقدم ማለት ነው። አንተ ወደፊት የምታደርግ ማለት ነው። አንተ المقدم ደግሞ ከሁሉም ምን ያለ ፊት የሆነ ማለት ነው። ፊት መሪ እንደማለት። وقوله صلى الله عليه وسلم في هذا الحديث السيد الله እንግዲህ ሰይድ ይሄ ሁላ ትርጉም አለው። وقوله في هذا الحديث በዚህ ሐዲስ ላይ ንግግሩ ነብዩ አስሰይዱ الله ሲሉ يريد ان السؤدود حقيقه لله ታላቅነት አረለ እንዴ የበላይነት እውነተኛ የሆነው ለማን ነው የሚገባው? ለአላህ ነው ልቅና ማለት ነው። حقيقة لله عز وجل وأن الخلق فطرتاتك كلهم كلهم عبيدا له لسه من دناتشو
ባሪያ ናቸው ለአላህ ወሰይድ ሰይድ ማለት ኢዛ ኡጥሊቀ አለላህ በአላህ ላይ ኢጥላቅ ሲደረግ ሲሰጥ ተዓላ فهو سبي معنى المالك من معناته لا الله سيست دمو مالك نغوس معناته والمولى مولى معناته ناصر معناته رداج معناته والرب مولى معناته ناصر معناته رداج والرب جيتا معناته قال ابن عباس ابن عباس بلو هلال السيد سيد ميبالو اذا اطلق السيد سيد مالك الذي كمل في جميع انواع سؤدود الذي انه كمل من عليه يمولا في جميع انواع السؤدود يسؤدود عينتوچن بتقالاي من عليه يمولا بسرو يونه مالك نو عارف اه الله يقولهم متقابل لنا منفسروا علينا الله الصمد مال مال الله يقولهم متقيا نو مالك نو ابن عباس من إلال السيد الذي كمل في جميع أنواع السؤدود كمل ملو يهونا نبك بهلهم يبلع الناس عينة وشلي بسنو جيتا بمون بلو نقص بمون بلو مولا ناصر بمون بلو قلتنو بهلهم لي مالك بيون يسوليج ملونون دي مالك الناس أيضا مولا بيون يسوليج مولا الناس ملونون دي رب بيون يتولج ملوني عند رب مثالين اللي تلتل على رب البيت تلال يبيتو بعلى بيت مالك يقول لهم نقر جان رب موني شلا يتولج يشلا اي شلا ثلاثي بقول لهم نقر لي مليون مالك قال ابن عثير ابن عثير بلو إلال فيه بزيوس انه جاء رجل عند ثومتا من قريش كقريش فقال بلو على انت سيد قريش انت كوي قريش وچو لا بلاين فقال انت سيد قريش علاچو فقال السيد الله سيد مالك الله اي هو الذي تحق له السياده سياده يا بلاينت ميجبول الله نو مالك لانه كره يحمد مثنياتم نبيو طالو من مسكن في وجهه في الذي تاتشو متو سوريج سيامو قرتاتشو تلو نبيو وأحب التواضع نبيو من وددو متنا نسن وددو وحديث حديث تقمو أنا سيد ولدي آدم بلو ولا صخرة أنا سيد ولدي آدم أنا يسوريج وشلا يبلين ولا صخ ينسل قن من عيد الله فكرا عيد الله بلو قلتنا فكرا عيد الله ومشلا عيد الله قالوا نبيين ان يتناقروا اخبارا كمن ناقر انصر اشي قلت يقاتل لك استنتم يقاتل لكن ياسم نبي زارا سيد بلو لمتاشو منالو اي سيدات بلين يالو ازي قادموا منالو انا سيد ولدي ادم ولا فخر قلت سنة يقاتل لك يقاتل قل نبي انا سيد ولدي ادم يالو تلمن دنو قالوا اخبارا قالوا بلوال اخبارا كمن ناقر انت اما اكرمه الله به الله كالاك اتشو نقر لسو لجوش لمنقر من الفضل كتروفات والسؤدري سؤدري سيبال منه لكنا يبلعي النسل لمن ناقر فلقونه قلتو الله يسد اتشو مالتو وتحدثا بنعمه الله يا الله انطق من كماله انصر كمن ناغر وتحدثا كمن ناغر بنعمه الله تعالى عليه بساتشو له والون ولتا واعلانا كما ساوق انصر نو لامته لما لهزبوچاچينن كما ساوق نو ليكون لمن كتب على بدن بعدم ليكون يهنزن إيمانهم من تاتشو به بسو على حسبه بساتشو لك انديامنونو بساتشو لك قلتنو الله بساتشو لك انديامنون وموجبه يا قد بنياس بلو وموجبه مالك الله يساتشو نقر موجب مالك قد بنياس بلو يا نقر
እንድንተገብረው እንዲከሰት የሚያደርገው ማለት ነው ውጀዲ ولهذا الذين اتبعوا اسكتلوا نغغراچو النبيو بقوله اندي بلو ولا تخرين سلجن مغرر يايدلم مفكر يايدلم اي معناتن ان هذه الفضيله يتشكلقنا التي ياتين الدوها من يالقوات ياغنيوات كرامه من الله كالله يونه مندنو كرامه نو ولم انلها على غنيواتن من قبل نفسي كمن يقطعك كمني كنفسي كراتي አይደለም ያገኘው ማን የሰጠኝ ነው الله ولا بلغتها بقوتي بنين قوة አይደለም እዚህ ላይ درسኩት ولا بلغتها لدرسኳትም بقوتي بقوي فليس لي لني لنيم انا افتخر لفكر لشلل بهذا السؤال بلون النبي عليه الصلاه والسلام اسكمل ከራሳቸው ቢሆን ወላ ፈክር ያስፈልግ ነበር አያስፈልግም ልብ አባባሉ በደንብ ይግባል ይሁንነት እዚህ ጋር ነብዩ ሰይድ ሲሏቸው ሰው ልጆች ምን አሉ አይ እኔ ሰይድ አሰይድ والله በዚህኛው ሐዲስ ደግሞ انا سيد ولي ادم ولا فخران ሁለት አይጋጭም ይባላል አይጋጭም ለምን ከተባለ ነብዩ አላህ የሰጣቸውን ደረጃ ነው የተናገሩት አባባሉ ወጣቸው አላህ የሰጣቸው ደረጃ ነው የተናገሩት ይሄ ግን እኔ መፎከር አይደለም ሰዎች ግን መጥተው ሰይድ ሲሏቸው አንደኛ ፍለፊታቸው መጥቶ ነብዩን አመገሱ ነብዩ ግን ሰላዋታቸው አላህ የሰጣቸው ደረጃ ነው እንጂ የተናገሩት ሰው ልጆችን ምን በሉኝ ሰይድ በሉኝ ብለዋል እንዴ አላሉም ሰይድ በሉኝ አላሉም ነብዩ አለይሂ ሰላተ ሰላም አላህ የሰጣቸው ወላ ፈክር እኔ መፎከር ግን አይደለም ማለት የሰጣቸውን ደረጃ ተናገሩ ደረጃቸው ይሄ ተሐዱስ ይባላል ለሰው ልጆች ያለውን ነገር መናገር ማለት فهو الصادق صلى الله عليه وسلم سيد ولد آدم የፍጡራን ባጠቃላይ እንድናቸው የፍጡራን ላይ በላይ ናቸው ولد آدم كما اخبره من እንዳሉ እንደተናገሩ ቢዳሪከ በዚ ላኪን ነገር ግን ለማ واجهه هؤلاء ለማ واجهه هؤلاء እነዚህ ሰዎች በለፊታቸው ይሄንን ቃል ይዘው ሲመጡ ለማ واجهه واجهه ማለት ነው ፍለፊት ይሄንን ቃል ይዘው ሲመጡኝ ሰዎች አሰይድ የሚለው هؤلاء እነዚህ ሰዎች ማለት እነዚህ እነርሱ ማለት ነው እነዚህ ያሏቸው ሰዎች በያደለፍ በዚህ ቃል نهاهم عنه ከርሱ ምን አሉ ነብዩ ተለከሉ نهاهم ከለከሉ ነብዩ عنه ከሱ ለምን ከተባለ خوفا كمفرات انذار ምን ከማለት አንጻር ነው كمفرات انذار ነው ምንን ፈሩ ከተባለ ሚነል ሙሉዊ በሳቸው ድንበር እንዳይታለፍ ነው ዛሬ ሰይድ ይላሉ ከተባሉ ከዛ ደሞ ሊከተሉ ይችላሉ ብለው አለዚ ይፍዲ ቢሂም ኢላ ሽርኪ ያ ወደ ሽርክ የሚያቀርባቸው የሆነው ነገር ምን ከማለት ነው ከመፍራት አንጻር ከለከሉ ومما يوضح ان ጉዳይ ግልጽ ከሚያደርግልን ነገሮች ውስጥ هذا ومما يوضح قلت كم يادرجلن هذا يهنن ما ورد عن انس بن مالك فانس بن مالك يمتى حديثا من النص ان ناسا سوجتكو قالوا بروالو يا خيرنا وابن خيرنا وسيدنا وابن سيدنا بلو ما تامو قصاتو سيدنا وابن سيدنا قالوا النبي خيرنا وابن خيرنا وسيدنا وابن سيدنا قال ايها الناس انت تسوجوا قولوا بقولكم يمتلوا النغغر ولا يستهوينكم الشيطان شيطان بسنيت يزواچو انداي بوا
ولا يستوهينكم مرمنا بسميت اندين داتو شيطان انا محمد عبد الله ورسوله اني محمد يا الله بارئنا مرتين ما احب ان ترفعوني فوق منزلتي كدرجة يبلغ كفا بالتارقوني الفلقم التي انزلني الله الله يا سفرين سفرا كسو كفا بالتارقوني الفلقم مالو رواه النسائي نسائي زكبو تان ما نسو بسند جيد ففي هذا الحديث وفي حديث لينجرين دمستورو ما يبين ام يابرار للنقرال انه نوكو يا الله ملك تنيا نهاهم كالكلوان اي يقولوا ما لتاتشون يا سيدنا ام يلون كالكلوان خشية عليهم خشية عليهم بالنسو لك نفرة انت من الغلو في حقه بس حق زوريا دنبر كمالك فسد كالكلو هذا الطريق هن من قد من أساسي كمسرس وأرشدهم أما لك وشعب أن يصيفه من مالك الساتشو من مالك مجلسا كلكلو بصفتين وأرشدهم أما لك وشعب نبي عليه الصلاة والسلام صحابه سوه أن يصيفون دي وصفواتشو بصفتين بولتنا صفا قلتتا هما النسو لهم أعلى مراتب لنبي من دناتشو تلك درجة من إبادناتشو العبودية بمن النس ببار النس درجة وقد وصف الله بهما بالنس مراس الله وصفواتشو بالنزولة وصفوش في موادع من كتابه كقرآن بزو وتالي بسنو موادع موادع من كتابي من كتابي مالا من مالا من القرآن الكريم بقرآن بزو وتالي نبي من بلاتشان وصف واتشال بزي وهما النسو الله يستاشو تلك درجة مبارد ما ناشو قوله عبد الله ورسوله يا الله باري أننا ملكتين يا بلو يوسف أتشونه ولن يحب نبيون على العلوم عرددهم أن يرفعوه سول جوش من اندين واتشو كفن دار الواتشو فوق أنا أنزل الله عز وجل الله كاسفراتشو صفرا حماية يهنني هذا الرقود لمن دنو لما تبكنو حماية لما تبكنو للتوحيد يتوحيد من بوتا وهذا ينجري كثير بزون يمتو في سنة ثابتة وهذا ينجري كثير بزون في سنة ثابتة بس أنه ينبي عليه الصلاة والسلام حديث ستتكسى عنه صلى الله عليه وسلم كنبي عليه الصلاة والسلام حديث بمتو معنا قلت له إيه إن متملكتني الله بارياني إني الله ملكتنياني الناس نهنجي كذولا كفا تدربين يمين بزوغوتا متوال كقوله عندي وليتنا أبقرتني الله ملكتنياني ببقري مسد لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسولي بلوه لا تطروني من أسبري حتى تراروي مشكب شكبات بري كما أطرت النصارى نصارى وتشكب شكب بندارت وهم كف كف بندارت ابن مريم يا مريم لج عيسى إنما أنا نوكوني عبد من دني بارياني فقولوا فلا كبروا عبد الله ورسوله يا الله من بارينا ملكتين يا بري وقوله إنه النوكو لا يستغاث بي بني جنقت الرعي الترام وإننا يستغاث الله يجنقت الرعي مستروان الله نوليتنا قروتني مسل ونهى يا الله ملك تنياب الجامي من بلوال كالكلوال عن
ተማዱሒ ምን ማለትን ተማዱህ ማለት ማለት ነው መሞገስን ከፍ መደረግን የአላህ መልእክተኛ ምን ብለዋል ከልክለዋል ማለት ነው ወነሃ ከልክለዋል አን ተማዱሒ ከመሞገስ የአላህ መልእክተኛ ከልክለዋል ወሸደደ ፊሂ በዛ ጉዳይ ላይ ጉዳዩን ጠንከር አድርጓል ወሸደደ ፊሂ በጉዳዩ ላይ ጠንከር አድርጓል ከቀውሊሂ እንዲህ የሚለውን ንግግር ይመስል ሊመን መደሐ ኢንሳናን አንድን ሰው ላሞገሰ ሰው ያሉትን ንግግር ይመስል እንኳን እሳቸው ሊሞገሱ ፍለፊታቸው ልታሞግሳቸው አይደለም ለሚያመግስ እንኳን ሰው አን ሰው ይሁን በቃ የሆነ ነገር ሊያሞግሰው ፍለፊት ከፈለገ ነብዩ እንዲህ ብለዋል ወነሃ የመጀመሪያው ከልክሏል አን ተማዱሂ ምን ማለት መሞጋገስ አረ ወሸደደ ቢ በዛ ውስጥም ጠንከር አድርጓል ከቀውሊ እንዲህ የሚለውን ንግግር ሊመን መደሐ ኢንሳን አንድን ሰው ፍለፊቱ ላሞገሰ ሰው ወይለክ ወየውል ቀጣዕተ ኡኑቀ ሳሂቢክ የጓደኛን አንገት እኮ ቆረጥከው አሉት ገደልከው ነው አይደል እንዴ ስታሞግሰው ለምንድን ነው ሰውየው ምን ይገባበታል ምን ይገባበታል ጉዳት ኩራት አይደል እንዴ ኩራት ይገባበታል በቃ ሁሉ ያልፋል እንዴ ነኝ እያለ በቃ ይንቦጣራራል ማለት ወቃለ ብሎ አሉ ኢዳ ለቂቱም ያገኛችሁ እንደሆነ የተገናኛችሁ እንደሆነ አልመዳሂነ እሚሞጋገሱ ሰዎች አንዱ አንዱን ከፍ ያደረገ ይያላቀ እንዲህ በቃ አንዱ አንዱ ማለት ነው ከፍ ሲያርስ ሲተቃቀሉ ካያችሁ ፈህቱ እፈሱላቸው في وجوه ፈህቱ ማለት እንዲህ ዋናው ፍስካርሁላቸው በትኑ ማለት ነው እዚያ በትኑ في وجوههم በመናቸው ላይ በፊታቸው ላይ በትኑ አቱራ ምን አፈርን በፊታቸው ላይ በትኑ ግጥ ነው وذلك ينجد لما يخاف سلم يفرعو ነገር ነው على المادح بمال لي باموጋሽ ላይ ይፈራለታል على المادح مادح مال ما አሞጋሽ من الغلو ድንበር ማለት ይፈራለታል ዛሬ የሆነች ነገር ሰጠውና አሞገሰው ነገ ደግሞ ከፍ ያረገው ቀስ ያለ ደረጃውን ከፍ አድርጎ ሌላ ቦታ እንዳይሰቅለው ነው አ وعلى الممدوح تموغاشو سكالك وعلى الممدوح تموغاشو ليه ደግሞ ሚመጣው ችግር من الاعجاب من እንዳይመጣበት ነው عجب براس بكا ምን ማለት براس መገረም ምን ቦታረር እ እንዳይመጣበት ነው وكلاهما ሁለቱም ደግሞ يؤثران على العقيده በአቂዳ ላይ ተጽዕኖ ይፈጥራል ግልጽ ነው አለ በማል ላይ በሁለቱም ላይ አይደለም ተሞጋሹ አሞጋሹ ላይ በአቂዳቸው ጉዳይ ላይ ችግር ያመጣል ይሄ ደግሞ ያስፈልግ ምክንያት አልዒጃብ ኪብር ግልጽ ነው አለ ለሰው ልጅ የሚገባው አይደለም ለሰው ልጅ የሚገባው ነገር አይደለም ማለት እና ይሄንን ጨረስን እንግዲህ መሞጋገስ መወዳደስ እንዲህንን እንኳን ነብዩ ከልክሏል አረግን እስቲ ግን ታዲያ እንዲህ ከሆነ ሙሉ ለሙሉ በቃ ሰውን ማሞገስ ምን የማይቻል ማለት ነው ብለልን ጠይቅን ይችላል እኔም ታይ የሆነ ጊዜ ላይ አንድን ተማሪ ወይ የሆነ ሰው ላሞግስና ላቅላረግ ይችላል ኡስታዝ እንግልጽ ነው ይሄ ነገር እንዴት ነው ይቻላል አይቻልም እስቲ አብረን እንየው بقي قر ايو قال ما بالو هل يجوز ايو قال للمخلوق سيد اينن على متو يالكوچن الرس على متو ايشي سلا على متو ايت نارغو انا انديس نو اندن سو فلفيتو ما موجت يشال لا يشالم جتو الله امي يشال كونه سو يوم فلفيت ما موجت يلبن سو يوم ماما ما موجت يلبن ፍለፊቱ ማሞገስ የለብንም
ለሌላው ትምርት ይሰጣል ብለን ካሰብን እንጂ ወይም ደግሞ ይሄ ደግሞ ከማን ከሰውየው ሁኔታ አንጻር ነብዩ ሰለላሁ ዐለይሂ ወሰለም አቡበክርን ያወደሱበት ሁኔታ ነበር ማን ሰዎች ፊት አይደል እንዴ ያሞገሱት ያወደሱበት ሁኔታ ነበር አይደል ሌሎችን እንደ ሰውየው አቂዳ ጥንካሬ ነው እሱም ደግሞ ለሌላው ትምርት ይሰጣል ከተባለ እንጂ ግጥማለ እንጂ ሰውን ፍለፊቱ ማሞገስ የለብንም ሄድ ሲል መናገር ይችላልላችሁ ግጥማለ እሱንም ጉልውታናል በመጠኑ ማሞገስና ማወደስ ይቻላል ንቃቤ ተደርጎ ነው ከዛ ውጪ ግን ማምኖ ግጥመኝ እሺ በቂያ እዚህ ላይ እንግዲህ ቀርቷል አዩቃል መባሉ هل يجوز يبقال وين አሁን ይቀራ አንድ ርዕስ አለ ነው አሁን ስለ ሰይድ አውርተን ነበር አሁን ስለዚህ በቂ የቀርቷል አንድ ርዕስ አዩ ቃል መባሉ هل يجوز يبقال وين አዩ ቃል للمخلوق لعند الفطور መባል ሰይድ ማለት ይቻላል አይቻልም ሰይድ እንግዲህ ብዙ ትርጉም አለው ብለናል አረ እንግዲህ ምስም ልትል ይችላልች ሰይዲ ልትል ይችላልች ምክንያቱም ዘውጅም ሰይዲ ይባላል ብሏል አይደል በቋንቋ ደረጃ ብዙ ትርጓሜ ያለው እስቲ ለማንኛውም ሰይድ መባል ይቻላል ወይ በሸሪዓችን ከተባለ قال العلامة ابن القيم ابن القيم ብሏል ተረፈና ሰዎች እንግዲህ ተخلፈዋል ሰዎች ሲል እንግዲህ ዑለማዎችን ነው እንጂ ዝም ብሎ ዒልም የሌለው ሰው ድሮንስ ምንም ይላል የታወቁት ነው ከታፈ የሚገርመው ይጥሩ ሰለፈና ዙ ቢጀዋዚ እንደሚበቃ በመብቃቱ ዙሪያ ኢጥላቁ ሰይድ ሰይድ የሚባለውን ስያሜ መስጠት ይበቃል ላይበቃም በሚለው ላይ አለል በሸሪ በማን ላይ በአንድ ሰው ላይ በአንድ አካል ላይ ሰይድ የሚባለውን መስጠት ይቻላል ወይ ስያሜውን ወይስ አይቻልም የሚለው ኺላፍ አለ فمنعه قوم كفيلوچو كلكلوا አይቻልም ወኑቂለ ይሃ قام ደሞ አማሪክ ከማሊክ ተገኝቷል አማሪክ ማሊክ ማን ናቸው ኢማሙ ማሊክ አረ ኢማሙ ማሊክ ስማቸው ማን ነው ማሊክ ኢብኑ አነስ አረ ማሊክ ኢብኑ አነስ ይባላል ምን አሉ واحتجوا مرجع رضوا قربوا ايشارم نميبال بقول النبي صلى الله عليه وسلم بنبي عليه الصلاه والسلام نغيرنا مرجع قربوا لما قيل له لستك تبارچو غزينا يا سيدنا انت سيداتين قالوا قال انما السيد الله تبارك وتعالى بلو نبي ملسوا فلذي ايبقام كذي حديث انت وجوزوا قوم ካፊሉ ዑለማዎች ደሞ ይበቃላሉ ወአሽተጁ መረጃ አድርጎ አቀረቡ ቢቀውል ነብይ ሰለላሁ ዐለይሂ ወሰለም ለአንሳር ለአንሳሮች ባሏቸው ግዜና ቁሙ ኢላ ሰይዲኩም ወደ ሰይዳችሁ ቁሙ አሉ ሰይድ እዚህ ጋር የተባለ ማለት ነው ታሪክ ያነበበ ሲራ ለማኑ ነብዩ አሉ ሳዕድ ኢብኑ ሙዓዝ አንዴ ሳዕድ ኢብኑ ሙዓዝ ሲመጣ ምን አሉ ልክ ሲመጣ ሲያዩት ነብዩ እሱ የለም ገና አላዩትም ከዛ ልክ ሲመጣ እሱ እንግዲህ አልሰማም ነው የሚሉት አብዛኞቹ ምን አሉ ቁሙ ኢላ ሰይዲኩም በሉ ወደ ሰይዳችሁ እናንተ በላይ ወደ ሆነው ማን ቁሙ ወደማ ወደ ሳዕድ ወደ ሳዕድ ኢብኑ ሙዓዝ ቁሙ فيكونوا يهونال في هذا المقام بذي بوتا لي في هذا المقام تفصيل من قالو تفصيل جن قالو زنبلن يتشالال لا يدلم مننلو قالو كفيلو لموت جن يتشالال لا اه زين يالو وهذا ينجدي اصح صحيح نو من الحديث الاول كما جمره حديث مراسو يتشاله مندنو قالو صحيح حديث سلونا يتشالال بلو كفيلو لموت قالو ያጣቻ ይቻላል አሉ ምክንያቱም ነብዩ ኢላ ሰይ ቁሙ ኢላ ሰይዲኩም አሉ ያሉት ወደ ሳዕድ ነው አይደል ወደ ሳዕድ ቁሙ ማለታቸው እንደሚቻል ነው የሚያሳዩ አሉ
قال الشارح انت قال الشارح شارح بلولا واما استدلالهم استدلالهم مرجع اقربوا ما اقرباتهم ما بقول النبي صلى الله عليه وسلم للانصار لانصاروش بلو مالتواتهم قوموا الى سيدكم ودى سيداتكم قوموا يميلوا نقراتهم فالظاهر بظاهر لم يسأيوا ان النبي صلى الله عليه وسلم يا الله ملك تنيا صلى الله عليه وسلم لم يواجهه سعدا به نبي في الذي توار لم سعد يالو معنى لم يواجهه معنى في الذي تعالى سعد الا سعد يالو به بس فيكون يهون على انجدي في هذا المقام بزي مقام لي تفصيل تفصيل الله سيد مالت يتشال على مالت ناچه تفصيل تدرك كسويو في زور بلان سويو في اللفيت قل من عن اللف قدم ان دالكواتو ما موقف ان دم ان دتبارو عن قلتنا في اللفيتو مون اللبتن تفصيلو ينو انجري في اللفيت سوليشن مالت ما موقف ان دين النقر اي قبام تنكاكي مدرق اللبت ولو كفلوش ينقر اللو مالتنا قال سيدنا محمد صلى الله عليه وسلم بلس يتشعر الله يتشعر ها من دي يتشعر النبي عليه الصلاة والسلام من أني سيد على اللهم على اللهم من دي إنما السيد الله تبارك وتعالى على اللهم من دي قال سيدنا محمد صلى الله عليه وسلم ما لس من دي يتشعر أتبروني جاوي ها من لسوا جاتنا وطعنا وطعنا من لسوا نعم كذا كو كتابات بل يملس لين كتاب لالون من على الكتاب سو يو كالتغيني تشكري الله نبيو عنا سيد ولدي آدم سلام ايش تيتوش اندازانو خير سلازي بالتفصيل نو مالتنو نبي سيد موناتشو رقلت نو مالتنو ولكن للحسي اطرقه اولا لتنك عقاق ما توم ايلا يمرتا النبي منا ودس بات اعتنو اندينيا قلتنو بكا لتنك عقاق ولما خلافة اللو ارلن سلالو اندين النقروش ما توم تقرل مقنا اندسو قال سيدنا محمد صلى الله عليه وسلم سيد السماء سيد الوالدات الألوان وكأنه لك يقصد بالتفصيل تفصيل لما لا تفلغت أنه لا يجوز أنه عبك من أنجلي أنه لا يجوز أنه عبك أن يواجه إنسانه يسولج في اللفيت لموقف ويقال له لسم نقبال يا سيد أنت سيد نقبال أي قبب من باب المدح كمدح كفلم من باب المدح كمدح كفلم على ذلك ويجوز بك لا يقال مقبال هذا يهفي حقي بس حق من باب المدح مدح كامله مالك ويجوز جني بقال اي قال مبالو هذا يسي حق بس حق بس حق مالك حق يالو انت انت نسيتي من عن نجر يسرو او بكرن سيد بن بكمن جاي يجنو او مثال سعد بن معاذ يتبالبت يونه سيد الله ارلن لن سيد قومي هنا ارلن ሰውዬ የሚገባው ቦታ ላይ ከንትኑ ቆነ እንጂ ዘመ በለ አሁን የተለመደ ሀጂ ይለ ሀጂ አሎ ነው ግዘን ሸፋና ኡስታዝ ነው ይሄ እንደዚህ የሰው ልጅ አሎ ነው ምናምን ነገር መቶ አለብን ማለት ነው ግልጽ ነው ሰውዬው ሀጂን እኔ ገና አለ የተሙላ ግልጽ ነው ገና ግልጽ ነው ሞን የለበትም ማለት ነው ይሄ ዝም ብሎ የሌለ ነገር መቶ አለብን
ሰይም ዲኒ ባለም አዩ ቃለ ሀዛ ፊ ሀቂ በሱሀቅ ኢዳ ካነ ከሆነ ዋኢበን ዋኢበን ማለት ነው የራቀ እዛ ቦታ ላይ ካልነበረ ማለት ወካነ ከሆነ ሚመ የስተሒቁ የሚገባው ሀዘል ወስፉ ይህ ወስ ይህ ገለጻ የሚገባው ሰው ከሆነ ጀምዐን በይነ አልአዲላ ይህንን ያልነው ከምን አንጻር ነው? ጀምዐን በይነ አልአዲላ በሁለቱ መረጃዎች ላይ ምን ከማለት አንጻር? ከመሰብሰብ አንጻር። ወላሁ አዕለም ሐቂቃው የሚያውቀው አላህ ነው ይላል። እዚህ ባብ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ፣ ወይላ ወደ አዲስ ገባለሁ። ጥያቄ ካላችሁ خير الغلو في الصالحين بصالحوش ጉዳይ ድንበር ማለት ነው። አሁን ይህንን ከላይ ያነበብነው ራሱ በቂ ነገር ነው። ግልጽ በነብዩ ላይ ሁሉው ማለፍ ይቻላል እንዴ? ከነብዩ ላይ ሁሉው በነብዩ ጉዳይ ላይ ሁሉው ማለፍ የማይቻል ከሆነ በሌላው ይቻላል እ አይቻልም። ሚንባዲ አውላ ነው። በቃ በነብዩ ላይ ማለፍ ቢቻል በነብዩ ላይ ነበር። ኢዳ ካነ ልጉሉው ጉሉው ከሆነ አለ ፊ ሐቂ በነብዩ ዙ ሐቅ ላይ መምኑዓን የተከለከለ ፈልጉሉው ራሱ እንደማ መጣ ፈልጉሉው ድንበር ማለፍ ፊ ሐቂ ገይሪሂ በሌላው ሐቅ ላይ ድንበር ማለፍ ሚነ ሳሊሒን ሳሊሆች የሚባሉት ጻድቃን የሚባሉት ማለት ነው። ሚንባቢ አውላ ከዚህ አንጻር ምንድነው አውላ ነው። ሚንባቢ አውላ ከዚህ ባብ አንጻር አውላ ነው። በቃ አይቻልም በመከልከል ደረጃ። ወልሙራዱ ቢልጉሉው ፊ ሳሊሂን ማለት ረፍዑሁም ፈውቀ መንዝለቲህም አለቲ አንዘለሁም ላሁ ኢላ ማ ላ የጁዙ ኢላ ሊላህ እነሱን ከፍ ማድረግ ከምናቸው ከደረጃቸው በላይ አላህ ካሰፈራቸው ደረጃ በላይ ማ ላ የጁዙ ኢላ ሊላህ ለአላህ እንጂ ለማንም የማይበቃን ደረጃ እነሱም ማሰር ከፍ አድርጋቸው ስታበቃ ማለት ነው። ሚነ ልእስቲጋሰቲ የጭንቅ ጥሪ መጣራት ይመስል ቢህም ፊሸዳኢሪ በሸዳኢድ ላይ ወጠዋፍ ቢቁቡሪ በቀብራቸው ላይ መጠወፍ ወተበሩክ ቡትርበትህም በእነሱ አፈር ምን ማለት በረካ መፈለግ ወዘብሕ ልቀራቢነ ቁርባንን ማረድ ሊአድሪሐትህም ቀብራቸው ላይ ለተገነበው ቤት ግልጽ ነው እዛ አቅራቢያ ላለው ወጠለብ ልመደድ ሚንሁም ከእነሱ ነስርን መፈለግ ምትለዋለ እርዳታ ግልጽ ነው በረካ ማለት ነው። መደድ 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 ሲል ይሰማል አይደል? መደድ መደድ ሲል ዝም ብሎ አለም እኮ መደድ መደድ የሚለው ማንን ነው የፈለገው? ብትዋለ ሲል ይሰማል። ስለዚህ መደድ ማለት እንግዲህ ያ ነው ማለት ነው። ሚኑም ወቀድ አድኸለ ሸይጣኑ ሸይጣኑን ወቀድ አድኸለ ሸይጣኑ ሸይጣን አስገብቷል አሽርከ ሽርክን አላቀው ሚኑ በኑ ህዝቦች ላይ ሚን ባብል ጉሉዊ ፍታሪሂን በማን ዙሪያ ነው ያስገባባቸው? በሳሊዎች ላይ ድንበር ማለፍ ከሚለው ባብ ነው። ፈየጂቡ ልሐዘር ሚን ዳሊክ ከዚህ ነገር መጠንቀቅ ይገባል። ወይን ካነ ልቀስዱ ሐሰና ያሰብነው ነገር ጥሩም ቢሆንም አይ እኛ እኮ አብዱልቃድር ጄላኒ በጣም እኮ የአላህ ባሪያ ስለሆኑ ነው። ሰይድና ከድር እኮ በጣም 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 አላህ በቁርአን ላይ ያሞገሳቸው የአላህ ባሪያ ናቸው እያልን ጥሩ ቀድም ቢሆን አይቻልም ማለት ነው። ወቀድ ወቃ በእርግጥ ተከስቷል ፊ ሀዚህ ልኡማ በዚህ ኡማ ውስጥ ምስለ ማ ወቃ ለቀውሚ ኑህ ለኑህ ህዝቦች እንደተከሰተው በዚህ ህዝብ ላይም ተከስቷል። ለማ አዝሀረ ሸይጣን ሸይጣን በይፋ እንዳሳያቸው ማለት ነው። ለማ አዝሀረ ሸይጣን ሸይጣን በይፋ ባሳያቸው ጊዜ ሊከሲሪን ለአብዛኞቹ ምንል መፍቱኒን የተፈተኑ ማለት ነው።
من المفتونين الغلو منن اسياچو منن اسياچو غلوون اسياچو والبدع بدعن ما اسياچو في قال بتعظيم بتعظيم قال باقطعان اسياچو በዛ አቅጣጫን ያሳያቸው በቃ አረ ተዕዚሙ الصالحين ነው አለ في قال تعظيم الصالحين እረ እናንተ እኮ የተገዛችኋቸው አይደለም እንዴ እናንተ እኮ ቢዳ እየሰራችሁ አይደለም ፋሪዎችን እኮ ነው ያላቃችሁ ነው ይላቸዋል ومحبتهم አረ النفس مودد ነው ምን ይላል አንተ ስትል ዝም በል አንተ ወሃቢ አንተ እኮ የዛሪዎች ውዴታ ምን ልብውስ የለ ደረቅ የነቢ ውዴታ የለ የሷሊሆች ውዴታ ያለ እንደው ቀልብ የደረቀ ይላል ለሰው የሱረት ማለት በቃ ታሪዎች ሞደድ ነው ብሎ ሸይጣንም ብሎለታ ዘይኖለታ ሊዩቂአሁም ምን ሊላቸው ምን ሊላቸው ሊከታቸው ሊጥላቸው فيما اوقع به قومه የኑዝቦችን በጣለበት ተማዛለ ሸይጣኑ ሸይጣናል ተወገደም ዩሂ አምላከ መልእክትን ምን ከማለት ከመላክ ተመሰላለ ኢላ ኡባድ አልቁቡር ወደ ቀብር ተገጆች ወይልቂ ኢለይሂም ወደ الناسም ከመቃር አልተወገደም አንል ቢናአ መገንባት በቀብር ነው ወልዑኩፉ አላ ቁቡሪሂም በቀብሮች ላይ መቀመጥ አላ ቁቡሪ ማለት صالحين በሳሊዎች ቀብር ላይ መቀመጥ يعدو محبه لهم الناس المودد ብሎ ነው ምን ይላቸው እንዲዘይንላቸው وان الدعاء ملمنكو عند قبورهم الناس قبر زن يستجابوا ምን ይላል ምን ይባላል ተቀባይነትን ያገኛል ثم ينقلهم كذيام بحالا ያሸጋግራቸዋል እንደዚህ ያል አይ መጀመሪያ ማንን ጠሩ ነው እንትኖችን ጥሩ ይላል እንዴ ለምንዋቸው ይላል አይልም وان الدعاء عند قبور من الناس ዘንድ ይሮ ቀብር ማ ላይ ዱዓ ማድረግ ማንንም መለመን ነው ይላቸው ማንን ዝም አላችሁ ማንንም መለመን ሳሊዎችን አይደለም አይሽ ለዚህ ነው የጠየቀው ማን መለመን አላህ መለመን ዋን ዱዓ ዱዓ ማድረግ እንደ ቁሪ እነሱ ቀብር ዘንድ አይደል እንዴ ያለው ማንን ከተባላችሁ አላህን ይስተጃብ ሙስተጃብ ነው ነው ቤት ሄደ ከመለመን አቤቱስ ያ አላህ ከመትል ቀብር እነሱ ቀብር ዘንድ ሄደ ያ አላህ ብትል ሙስተጃብ ይሆንላል እዩ ደረጃ በደረጃ ነው የሚወስደው አሁን ዘክቻል ያልኳችሁ ጥሩ ثم كذيام ينقلهم ያሸጋግራቸው من هذه المرتبه كذيش درجه الى الدعاء ودعاء الى الصلاه والتوسل بها بسوام تقاربوا الى الصلاه አሁን ደግሞ ማንን ነው ዱዓቲ ቀብሮቹን ተላመኑ والتوسل መቃረብ ያበሉ ነው ያዩ ይላል አሁን ደግሞ ቀስ በቀስ ይደማል فاذا اولفوا ان دم تلامدوا ذلك ነቀለውም ያሸጋግራቸዋል ሚኑ ከሱ ኢላ ዱዓኢል መቅቡሪን የተቀበሩትን አረ ለምኑ ይላል ወኢባደቲ ምንነሱ መገዛት ለኔ ይያዘ ወሱአሊሂሙ ሸፋዓቲ ምን ዱንላ ካላሁ ጭም ሸፋ ፈልጉ ይላቸዋል አዘወጀል ፈቱስቢሁ ቁቡሩሁም ከዛ የነሱ ቀብር ይሆናል አውታነን ምን ይሆናል ምን ይሆናል አውት አውት ይሆናል ቱአለቁ አለይሃ አልቀናዲል አው መብራቶች የሚንጠለጠሉበት ወቱስደሉ አለይሃ ሱዱሩ ወቱስደሉ የሚለቀቅበት አለይሃ በሷለ አሱዱሩ ምን ሱዱር ሱዱር መጋረጃ አህሰንቱ መጋረጃ ግጥዋለ መጋረጃ ይለቀቅበታል መጋረጃ ማርኛው እንግዲህ ሂጃብ ነው አምኛው እንግዲህ ሂጃብ ይለቀቅለታል ወይጣፉ بها በሷም ይዞራል ወትስተለሙ ወትስተለሙ አው ሰላምታ ይሰጣታል ልክ እንደ ቤቱላህ ማለት ነው እጥዋለ በቃ ልክ ካዕባ ያለው ነው
ካዕባ ያሉ ነው ይመስላል። ምንድነው የሚሉት? ያብረትዬ ቀብር እኮ የምንድነው? እዛ መሄድ እኮ ምንድነው አለ? ትንሹ ሀጅ ነው፣ ትንሹ ሀጅ ነው ያሉ። አንዳንዶች የባሰባቸውማ እንደው ምንድነው የሚሉት? ከሀጅ ይበልጣል ነው፣ ከሀጅ ይበልጣል ብሎ የሚሉ አሉ ማለት ነው። ሱብሃንአላህ። ወቱሰለሙ ወቱቀበሉ። እነዚህ ተብሊጎች ደግሞ አላህ ሱብሃነሁ ወተዓላ የፈተናቸው ደግሞ ካዕባ ከመሄድ እኔም ማቆ ሰው ነው ማለት ነው። ማቆ ሰው ካዕባ ከመሄድ ፓኪስታን መሄድ ይሻላል ነው። ዘወልዮች ቀብር አለ፣ ስንት ነገር አለ ነው። ግልጽ ነው። እኛ ከወልዮች ጋር ከሳሪዎች ጋር ያለንን ግንኙነት አጠንክረን እንመጣበታለን ነው። ከዛ ካያችሁ ሲመጡ ምንድነው ከገራ ይዛሉ አይደል? አዎ፣ ማጀዘቢያ እኮ ነው። ይጥራዋል። ምን የሚያክል ሙስባ ደግሞ ይዛል። በቃ ይሰጠዋል እዛ። ይሄንን በል ይሄንን ነው ማለት ያለብህ። ከዚህ በኋላ ካያችሁ አጠማጠማቸው ይለያል። ከዛ ከመጡ በኋላ ከዘራ ደግሞ መጀዘቢያ በደንብ ይሰጣቸዋል። ስራም እንዳይሰራ ችን ይዘዙር ይባላል። በቃ እሱ ለስንት ለስንት እያለ ይዞርልሃል ማለት። ስንት ይሄኔ ፓኪስታን ይመላለሳል። ሀጅ ግን አይዞትም ማለት ግልጽ ነው። ሱብሃንአላህ። ወቱስተለሙ ወቱቀበሉ። ትሳማለች። ፈኢዛ ማ ቀብር ነው እኮ የሚሳመው። ፈኢዛ ኡሊፉ ይህንን ሲላመዱ ዛሊከ ነቀለውም ያሸጋግራቸዋል። ኢላ አየዱሁና ሰዎችን የሚጣሩ ኢላ ኢባደት ሀዚህ ልቁቡር ከዛ ዳኢ ይሆናሉ ማለት ነው። ዳኢ ይመለመላል። ዳኢ ትግልጽ ሰው ልጆችን እንዲጠሩ ቃል ወትፋዚሃ እንዲይዙ አዕያደን አዕያድ ልክ እንደ ኢድ ይይዙታል ማለት ነው። ይኸው የአብሬትዬ ቀን ተብሏል። የአብሬትዬ ሞሊድ ይባላል። በአመት ህዝብ ይሄዳል። በቃ የጀዘበ የጀዘበው ላይ ይሄዳል። ወትኻዚሃ አዕያደን ወመናሲክ መናሲክ ማለማ ነው ክብረ በዓል የሚፈጸምበት አይደል እንዴ? ፈኢዛ ኡሊፉ ይህንን ሲላመዱ ታሊከ ወተቀረረ ኢንደሁም እነሱ ዘንድ ሲረጋገጥ ነቀለሁም ያሸጋግራቸዋል። ኢላ ኢቲቃድ ወደ ማሰብ አነማን አነንሁ መን ነሃ አንሁ ከሱ የከለከለ ነው። ያው ቅድም ዳኢ ያደረጋቸዋል። መልምሎ እንግዲህ ምን እንዳደረጋቸው መጨረሻ ላይ ምን አደረጋቸው? ዳኢ ያደረጋቸው። የምን ዳኢ ናቸው እነሱ? ይህ ሽርክ እረ በርቱ ሙና ክብር እያሉ የሚጠሩ ደስ ነው። ከዛውን ደግሞ ያሸጋግርና ምን ይላቸዋል? መነሃ አኑ ከሱ የከለከለ የወልዮን ቀብር ላይ መሄድ አይቻልም እያለ የሚከለክልን ሰው ፈቀድ ተነቀሰል አውሊያ አውሊያዎችን ያላ ወልዮችን ደረጃቸውን ዝቅ ያደረገ ነው ይላል። እንግዲህ ምን ቀልበ ደረቆች ወሃብዮች ምን ሙሀባ አላቸው? ላብሬት ይላል። ለሳሪዎች ምን አላቸው? ሙሀባ ለነቢዩ ሙሀባ የሌላቸው እኮ ሙሀባ የላቸው በቃ ብሎ ይላል። እኛ ኢንሻአላህ ሽርክ የለብንም። ሙሀባማ በደንብ አለ። ግልጽ ነው። ለሳሪዎች በደንብ አለብን። ስለዚህ ነው አይደል እንደ የነሱ ሱና ምን የምንለው የነሱ የሄዱበትን ምርጥ መንገድ የምንሄደው ለዛ ነው። فقد تنقص الاولياء اولياءዎችን ደረጃቸውን አጓድሏል ይላል። وابغضهم ጠልቷቸዋል ይላል። وزعم يترترال يموغتال انه لا حرمه لهم للناس كبر يلاچوم يلا ولا قدر له للناسون قدر درجه يلاچوم يلا ايي ምንም ቀድር የሌላቸው ናቸው ብሎ ይላል። አንተ ዳዋ የምታደርገው ምንም አይተና ግልጽ ነው። እኚ ምንም ቀድር የላቸው ይላል። አሁን ደግሞ ከራሱ አልፎ ማንም መተቸት ጀመረ። መተቸት ያለበት እሱ ነበር አለ እንዴ? አሁን ግን መጥቶ ግን አንተ መተቸት እንዳለብህ ቁጭ አደረግልሃል። ደረጃ በደረጃ ወሰደና ይኸውም የሚሞግታል አይደል? አትንኩብኝ እኔ አለ አትንኩብኝ እኔ አትንኩብኝ ግልጽ ነው። ጅላሌን አትንኩብኝ ይላል። አብሬትዬን አትንኩብኝ እካ አትንኩብኝ ነው። ሁሉም በየፊ ነው ማለት ወቀድ ሰራ ተጓዘ ፊ ዛሊከ ይህ ጉዳይ ወቀድ ሰራ ማለት ቀጠለ ተጓዘ ዛሊከ ፊ ንፉስ ከፊር በአብዛኞቹ ምን ውስጥ ነፍስ ውስጥ ሚነል ጁሃሊ መሀይማን የሆኑት ወጣጋሚ
በአብዛኞቹ ጠጋሞች ላይ ጠጋም ማለት ነው አርዛሉ الناس ማለት ይወረዱ ከሰዎች ይወረዱ የሆኑት ማለት ይወረዱትን ምንድነው ضعيف ማለት ደካሞች ላይ ማለት ማህይማንና ደካሞች ነፍሱስ በርግጥ ይሄ ነገር ተጓዘ وكثيرون አብዛኞቹ ምመየን ተሲቡ የሚጠጉትን ኢለልኢልሚ ወደ ኢልም ወዲን ወደ ዲን ይጠጋሉ የተባሉትም ሰዎች ወቀት ፈራ ሲባል ይሄ ነገር በቃ ተረጸ ይሄደ ነው አረልን አይው ወደ ኢልም ይጠጋሉ እናን ወደ ዲን የተባለው እንደነ አብዱል ቃ እንደነ አብደላ አልሐረሪ ወቀት አለው ተብሎ ልትሮአለ ይመስል በለው እ እነዚህን ወቀት አላቸው እነ ቡሰይሪ ግልጥ ነው ግጥም ብዙ እኮ አላቸው እኮ ግልጥ ነው ሌሎችም አሉ የሚባሉ ምሳሌ የእኽዋን መሪዩና ሐሰን አልበና ግልጥ ነው እኝን ይመስል ግልጥ ነው እሱም ራሱ ነብዩን ሲያወድስ ሁሉ ያለፈበት ተግባር አለው ግልጥ ነው እኝን የመሳሰሉ ወቀት አለን ወቀት አላቸው የሚባሉ ስንቱ ነው ማለት ነው የጠፋው በዚህ حتى عدو قالات اسكيونو درس اهل التوحيد يمانه يتوحيدن بالبيتوچ استي قالو درس اندو ما انتو اللي مدن التوحيد التوحيد دا مدن ولا شرك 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 دا نعم نبي عليه الصلاه والسلام راسه 13 عام يتطرط وريتن ود لا اله الا الله نار توحيدن تملكت كذا بوالا نو የዛን ጊዜ አቋርጡ ማለት አይደለም እኮ ከ13 አመት በኋላ አቋርጣል የለም እንደሞና ተወው ወደማረን ወራመውhum እንደውም ምን ሲሏቸው ታያለክ እነሱን ጣዕን ሲያረጋቸው ወራመውhum ማለት ሲወረውሯቸው ማለት ነው ወርወር ማለት እንዲያነሱ ወርወር አይደለም ሲተቻቸው ማለት ነው ቢልአዛኢም እነዚህ እኮ አዛኢሞች ናቸው ይሏል አዛኢም ማለምን ማለት ነው እነዚህ አካብዲዎች ማለት ነው ሌላ ትርጉም ደግሞ ሙሲባ ማለት ነው ሙሲቦች ናቸው እነዚህ አዛኢም ማለም ማለት ነው እ አካባጆች የሚያካብዱ ዝም ብሎ ያካብዳሉ እኮ ምናምን ይላል ወይም ሌላ ከበለጋቸው አዛኢም ሙሲባ እንደማለት ግጥማለ ወነፈሩና አንሁም ሰው ልጆችን ከነሱ ያስደነብራሉ በፊት እኮ በጣም ይፈራ ነበር እንዳቀርብ ወሃቢይ ነው ይባል ነበር አንተፊ አሁን እኮ ነው የቀረው አሁን ነው እንደውም እየተቀረፈ መጣ አብረሰቡ ትንሽ እየነጋር በፊት እኮ ወሃቢይ ነው ቤት ይስጥራሱ ያጋጠመኝ ሁኔታ አለ በቃ ያንቺም ልጅ ነጭ ኪታብ የሚያስጀመረ ተባለ እኔ አንድ የዛ ጊዜማ በጣም የሚያሳቀኝ አባባላቸው ነጭ ኪታብ ማለት ምን ማለት ዮሐብዮች ነው ነጭ ቆይ በመሰረቱ ቴክኖሎጂ እንጂ ነጭ አረጋኛን እንዴ በፊት የነዚህ ኪታቦች ምን ነበሩ የሽሮሉክ ነበሩ አንተ ካያችሁ የድሮ ኪታቦች ደፍተር ምራቹ እኔ በሽሮሉክ ደፍተር ተበረያለሁ እኔ ሐቂቀተን ነው በሽሮሉክ ደፍተር ታቃላችሁ በሱ ተመረያለሁ ይበቃ ከዛ በኋላ ቴክኖሎጂ ያለ ሲመጣ ምን አለ ነጭ ኪታቦች መታተም ጀመሩ እኛንን እንዲያረግ ነው ግን እንደዚህ አይነት አስተሳሰብ ነው አጥላቸው ትንሽ ይይ ጥንጥዬ ራሱ ይበዛል ምን በሉ ሌላ ነገር ማን ይፈልግ ከጥንጥዬ ያነሰ እና በጣም የሚገርሙ ናቸው እኔ ራሴ እንደዚህ እና ልጅሽም መጣነች ኪታብ ምን ዋብዩ ነው ምናምን ተማረበት ግልጥ ማለት ያአላህ መልእክተኛ መከተልና የነብዩን ሱና መከተል ቁርአንና ሐዲስን ይዞ አጥብቆ ይዞ መጓዝ ወሃቢይ የሚያስብል ከሆነ نعم نحن وهابيون ምንድነ ወሃቢዩን ግልጥ ነው የሚያስብል ከሆነ ማለት ግጥሩ ናም ሰሙነ ቢማ ሸኡ እንዲ አይነት አባባል አላችሁ ፈቀለው ምን አለ ወነፈሩ الناس አኑ ማለት ነው ያስደነብራሉ ሰው ልጆችን እነሱን እንዳይቀር فعلوا ذلك ان تجبروا فعلوا ذلك كله لهم
تحت ستار حب الصالحين من بميلو صالحين بمودد ستار ستار مالا شفانسر بزي شفانسر عام الصالح باكراري شفانسر الارن اكراري من عمنوش يتبالا አትዶ ታፊ የተባለ ስንቱ ንጹሃን ህዝብ እየተያዘ ይገባ እስር ቤታል የሆነ እነዚህ አትዶ ታፊዎች ናቸው እነዚህ አክራሪዎች ነው የሆነ ነገር ሲፈጠ ወይ ራሱ ያፈነዳን እነዚህ ናቸው ነው እንላል አሁንም እነዚህ تحت ستار حب الصالحين صالحዎችን በመውደድ ሽፋን ስር ተጓዙታ وتعظيمهم انهم بمالك ሽፋን ስር አዎ ሄዱ وقد كذبوا في ذلك بزي أبابا لاتشو منارو واشو لأن محبة الصالحين مقنيات مصالي وشمو داد مالت على الحقيقة بونا توكونا تكونوا تونا لك على وحش الكتاب والسنة قرآن النهاري سنية قسموهن وسيدنا وذلك يهجمو بمعرفة فضلهم ينسون تروفات بموتنا ينسون فضل فضل مالو يبلعين لك الناتشون والاقتداء بهم الناس من بمال بمكتل في الاعمال الصالحه بطروس راچون من غير افراط يا لمن بنبر مال ولا تفريط يا لمن تكثير مال ولتو يو اندايغاچباچو فتنا باغا افراطنا تفريط من دنو ليونتو جدل لبب افراط مالت غرو مالت دنبر مالت عربيون كسلا تفريط مالت دغمو تكثير مالت ማጓደል ማለት አሁን ሰው ልጅ ዝንበር ወደ ላይ ሲያልፍ ምን ይባላል? እስቲ አሁን ከመናሃጆች ልንገራችሁ። እስቲ ኢፍራጥ ላይ ያሉን ንገሩኝ፣ ተፍሪጥ ላይ ያሉትን ንገሩኝ ብላችሁ በመናሃጅ ከነገርኳችሁ ከዚህ ታስተባርኳችሁ ማን ማለት ነው? ሰዋሪጅ እ? ሰዋሪጆች የት ውስጥ ነው ያሉት? ኢፍራጥ ውስጥ ተፍሪጥ ውስጥ ተፍሪት እ? ተብሊግ ተብሊግ እንኳን ይደግ ተብሊግ ሶማሌት እኮ ክብር ነው። ተብዲል በሏቸው። ተብዲል ናቸው እነሱ ተብሊግ አይደሉም። ተብሊግ ማለት ነው አድራሽ አረ ተብዲል ቀያሪ ማለት ነው። እየቀየሩ ነው ለህዝቡ የሚሰጡት ምን ያደርታው? اخوان المسلمين ደግሞ አሁንም ጀፋ አለኝ ያለች እሷ ተፍሪት ነች። ግጥ ነው አለ ወደ እንትን ደግሞ ስትሄድ አዳቢያ አለ አይደል ወደዚህ ልትዋለ እነሱ ደግሞ ኢፍራጥ ናቸው። እኛ መሰከረ والذين النزيا جنستي ተመልከት ባለፈው ነገር ያቸዋል እያንዳንዱ በእስላም ስም የሚፈጠሩ አንጃዎች ቡድኖች ወይም ፍርቃዎች ስተታቸው ሁለት አይነት ነው ብያቸዋል። ልብ በሉ ዛሬ እንደግማ ኢማ ኢፍራጥ ወኢማ ተፍሪጥ ኢማ ጉሉ ወኢማ ጀፋ ይባላል በሌላኛው አረብኛ ሁሉ ወይም ጀፋአ መስቀጥ ነው። ግን እስቲ ሳሪዎችን በተመለከተ አላህ ምን ይላል? አዑዙ ቢላሂ ሚነሽ ሸይጣን ወጂም والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم والذين جاءوا من بعدهم النزاك النسوا على يمدد كنسوا على يمدد نبالو كصحابوش بوهالا يتوى الله ከሷሃቦች በኋላ የመጡት ብለ ይፈስራሉ። ግልጽ ነው አለ ምን ይላሉ? يقولون ብለ ይላሉ ربنا جئتنا تغفر لنا ለኛ ምን በለን ማረን ይላሉ። ولإخواننا ለወንድሞቻችንም الذين نزيع سبقونا بالإيمان بإيمان ምን ይላሉ? ለቀደሙን ማለት ነው ማር ይላሉ። ማ الناس من رأت اللقصة الشمان ولا تجعل لا ترق في قلوبنا بل ببوجة الشنوس غلا ما لتلع الشمان للذين آمنوا للنزي على أمنوت ربنا قيتها الشنوي إنك أن تكون رؤوف من دنه
ሩህ ነህ ረሂማ ዘይነ ናም والله يا الله ባሪያዎችን የመጥላት ሁኔታ ልባችን ውስጥ አላህ አያስቀምጥብን አላህ ሳሊዎችን ምንወድ ያድርገን አሁን እስቲ ባረከላሁ ፊኩ ለንገራችሁ መሐመድ ኢብኑ አብዱል ወሃብን ታቁታላችሁ እ ባካል ምናም ታቂዋለሽ እሺ እስቲ የመሐመድ አብዱል ወሃብ ዝርያ ያለው እዚህ ውስጥ አለ እሺ ኢብኑ ኡሰይሚንን ባካል የሚያቋል ዘሩ ይሆናል አልባኒን የሚያቃል ዘሩ ይሆናል ኢብኒ ባስ ምንም እኛውላ እናቃቸዋለን ለምንድን ነው የምንወዳቸው ሳሊሆች ስለሆኑ አይደል والله እኛ ታሪካቸው የምናቃቸው አብዱል ቃድር ጀላኒን የምንወደዋለን ሰይድና ኸድር ብለው የሚሉትን ማለት ነው እንወዳቸዋለን ግልጽ ነው አይደል እናከብራቸዋለን ግን አንገዛቸው መገዛት ላይ ስላልታዘዘ መገዛት የማናቅ ነው ያ አላህ አክሩ ስለዚህ ሁለቱን ለይቶ ማወቅ ነው ማለት ነው ግልጽ ነው هذا وصلى الله على نبينا محمد وعلى آله وصحبه وسلم